ሰላም ጤና ይስጥልኝ የዚህ ቻናል ተከታዮች ዛሬ የማሳያችሁ ስቴፕልድ የሆነ ላይን እና ፖሊገን እንዴት OpenGL ላይ ክሬት እንደምናደርግ ይሆናል። በመጀመሪያ ዴቭ C++ እከፍታለሁኝ ዘን ፕሮጀክቴ ላይ አዲስ ፋይል ክሬት የማደርግ ነው። ከዚህ በኋላ ኮዴን የምጽፍ ይሆናል። የመጀመሪያው ሄደር ፋይሎች ኢንክሉድ ማድረግ ነው። የመጀመሪያው ሄደር ፋይል windows.h ይሆናል። windows.h የምንጠቀመው glL ፋይሎችን ከዴቭ C++ ኮምፓይለር ላይብራሪዎች ጋር ኢንተግሬት ለማድረግ ነው። ደን ከዚህ በኋላ የማደርገው ነገር ምንድነው? ዲፋይን ግላድ ዲሴብል አት ኤግዚት ሃክ። ይሄ ደግሞ ኮምፓቲቢሊቲ ፕሮብለም እንዳይኖር ያደርግልናል። 3264 ቢት ሪሊዝ ከሆነ ሁለቱም ላይ ረን እንዲያደርግ ያደርግልናል ማለት ነው ፕሮግራማችን። then ከዚህ በኋላ glad.hን ኢንክሉድ አድርጋለሁ። include glad/glad.h አሁን init የሚባለው ፈንክሽን ዲፋይን አድርጋለሁ። void init በእነዚህ ፈንክሽን ውስጥ ሶስት ነገሮች እሰራለሁ። የመጀመሪያው ባክግራውንዴን ክሊር አድርጋለሁ። gl clear color ላይት ባክግራውንድ ቢጫ እንዲሆን ከፈለኩ 1,1,0 እና ኦፓክ ወይም ላይት እንዳያሳልፍ ከፈለኩኝ 0 አድርጓለሁ። የመጨረሻው አራተኛው ቫልዩ ዘን ማትሪክስ ሞድ gl ማትሪክስ ሞድ እዚጋ ምንም አይነት ትራንስፎርሜሽን ምናምን ስለማልሰራ ፕሮጀክሽን አድርገዋለሁ ማትሪክስ ሞዴል። then ከዚህ በኋላ የማደርገው የፕሮጀክሽን ታይፕ ሴት ማድረግ ነው። gl ኦርቶግራፊክ ፕሮጀክሽን ነው ማለት ነው። ላይት ከ-100,100 የኤክስ ቫልዩ ሬንጅ ያደርጋል። የዋይ ቫልዩም ከ-100 እስከ 100 የዜድ ቫልዩ ከ-10 እስከ 0። ከዚህ በኋላ ፈንክሽኔን ጨርሻለሁ። ሁለተኛውን ፈንክሽን ዲፋይን አድርጋለሁ ወይ ዲስፕሌይ ዲስፕሌይ የሚባል ፈንክሽን ውስጥ ብሮክን የሆነ ላይን እና ሌላኛው ደግሞ ስቲፕልድ የሆነ ፖሊገን እሱን ክሬት ማድረግ ነው የምፈልገው። void display እዚህ ውስጥ መጀመሪያ የማደርገው ፍሬም በፍሬም ክሊር አደርጋለሁ። gl underscore color underscore buffer underscore bit ይሄን ካደረኩ በኋላ ከለር ሴት አደርጋለሁ። ለምሳሌ ላይኔ ምን አይነት ከለር ይሁን? ነጭ ማድረግ ከፈለኩ gl color cf 1,1,1 አድርገዋለሁ። ዋይት ከለር ነው ማለት ነው። ስለዚህ ላይኔን ብሎክ ላይ ማድረግ ከፈለኩ gl ኢኔብል እላለሁ። ኢኔብል gl line underscore stipple ላይን ስቲፕሊንግ ጠቀሜታው ብሮከን ወይም ዳሽድ ወይም ዶትድ የሆነ ላይን ክሬት እንድናደርግ ይረዳናል። gl ላይን ስቲፕል እዚህ ላይ ፓተርኑን መስጠት ይጠበቅብናል። ላይት ሲል በለው ኮማ ብሮከን ላይን በዚህ ሄክሳዴሲማል ነበር ሪፕሬዘንት ይደረጋል 00ff። ይሄን ካደረኩኝ በኋላ ላይኔን ድሮ ማድረግ ነው የሚቀረኝ። gl ቢግን ዩዥዋሊ መጀመሪያ ላይን ዊድዝ ሴት ላድርግ። gl ላይን ዊድዝ ላይት 12 ከሆነ 12 አደርጋለሁኝ። ከዚህ በኋላ gl ላይን ቢግን gl አንደርስኮር ላይንስ then እዚህ ጋር ቨርቴክሶቹን እሰጠዋለሁኝ። የመጀመሪያው ቨርቴክስ assume vertex to y x ከማይነስ 80 ወደ y ቫልዩ ደግሞ ስንት ቢሆን ላይት ከ10 ላይ ቢሆን then ቨርቲካል ላይን ድሮ ማድረግ ከፈለኩ y ቫልዩ መቀየር የለብኝም። gl vertex y የኤክስ ቫልዩ ማይነስ የኤክስ ቫልዩ መቀየር የለብኝ። ወደ ቨርቲካል ላይን ድሮ ማድረግ ከፈለኩ ማይነስ 80 y ቫልዩ ለምሳሌ 70 or 80 ላይ አድርገው
በዚህ ወይ ብሮክን የሆነ ላይን ድሮ ማድረግ እንችላለን። ጂኤል እንግላለው በእንህን ካደረኩ በኋላ ዲሴብል ማድረግ ይችላል። ምንም የላይን ስቲፕሊንጉን ዲሴብል ማድረግ ይችላል። ኖርሳል አድርገን ሌላኛውን ፕሮፐርቲ ኢኔብል ማድረግ ይችላል። ጂኤል ኢኔብል የማን ነው? የፖሊገን ስቲፕሊንግን ኢኔብል አድርጋለሁ። ጂኤል ፖሊገን አንደርስኮር ስቲፕል ይህን ካደረኩ በኋላ ጂኤል ፖሊገን ስቲፕል የአንድ ፓራሜትር ይቀበላል። የፓራሜትሩ ዳታ ታይፕ ጂኤል አንሳይንድ ባይት መሆን አለበት። ሌት ፓራሜትሩ ኤል ልበለው ከላይ ዲክላር አድርጓል ይህን ፓራሜትር እና ቫልዩ ሴት ማድረግ ይጠበቅብኛል። ጂኤል አንሳይንድ ባይት ኤል should be array የአሬ ሳይዙ 32 በ32 መሆን አለበት። እኔ ግን ትንሽ ቫልዩ ሰጠዋለሁ። እነዚህ ቫልዩዎች ፓተርን ናቸው። የመጀመሪያው ፓተርን ለምሳሌ 0x bb ቢሆን ሁለተኛው ፓተርን የመጀመሪያው ፓተርን 0x bb ቢሆን ሁለተኛው ፓተርን አጌን ራሱን ደግሞ 0x bb ሶስተኛው ፓተርን 0x bb አራተኛ 0x bb 8 ፓተርን ልስታው። ff ላድርጋቸው ሌሎቹን 0x ff 0x ff 0x ff 0x ff ይህን ካደረኩኝ በኋላ ከስር የዚህን ቫሪያብል ስም በፖሊገን ስቲፕል ኮማንድ መስጠት አለብኝ እዚህ ጋር ማለት ነው። ፖሊገን ድሮው አድርጋለሁ። የፖሊገን ከለር ሴት ማድረግ እችላለሁ። እዚህ ላይ ለምሳሌ ላይን ከለር እዚህ ጋር ዋይት ነው። ፖሊገንን በብሉ ድሮው ማድረግ ከፈለኩ ማድረግ ነው የሚጠበቅብኝ። እነዚህን ቫልዩዎች 0 ይሄንን ቫልዩ 0 አድርጋለሁ። ከዚህ በኋላ ጂኤል ፖሊገን ጂኤል ቢግን ጂኤል ፖሊገን ቨርቴክሶቹን እሰጠዋለሁ። ጂኤል ቨርቴክስ ቱ አይ ለምሳሌ መጀመሪያው ፖይንት 10,10 ላይ ከሆነ እዚህ ወይ አሳይን ማድረግ እችላለሁ። ሁለተኛው ሶስተኛው እና አራተኛውን ፖይንት ሰጠዋለሁ። ይህን ካደረኩኝ በኋላ ሌትስ ሁለተኛው ፖይንት ኤክስ ቫልዩ ሴም የዋይ ቫልዩ ሌት ሰርች ላይ ደርስ የኤክስ ቫልዩ የዋይ ቫልዩ 30 ኤክስ ቫልዩ 10 ኤክስ ቫልዩ 30 ዋይ ቫልዩ 10 ይህን ካደረኩ በኋላ ጂኤል ኢንድ ይኖረኛል። ፋይናሊ ጂኤል ፍላሽ አሁን ዲስፕሌይ ፈንክሽን ጨርሻለሁ። ሜን ፈንክሽን ይቀረኛል። ኢንት ሜን ኢንት አርግሲ ኮማ ከር አርግቢ ግሌትስ ኢኒት አድሬስ ኦፍ አርግሲ ኮማ አርግቢ ሴሚኮሎን ግሌትስ ኢኒት display mode glet underscore symbol or glet underscore rgb then glet window position set አደርጋለሁ። window position ቴን ኮማ ቴን ላይ ማድረግ እችላለሁ።
then window size ሴት አደርጋለሁ እንደ ሳይዝ 1200 800 then create አደርጋለሁ ዊንዶውን create window stippling program ይባላል then init የሚባለውን ሜተድ ኮል አደርጋለሁ then glDisplay func ጂኦሜትሪ ዲዛይን ማድረግበት ፈንክሽንስ መሰጠዋለሁ finally glMail እላለሁ so አሁን ፕሮግራሚንግ ጽፌ ጨርሻለሁ የቀረኝ ሴቭ ማድረግ ነው ፋይል ሴቭ አስ stipple ልበል stipple ኮምፓይል አድርገዋለሁ ኤረር ካለው ዲስፕሌይ ያደርግልኛል የለም ምንም አይነት ኤረር ሶ ኤክስኪዩት ነው ማደርገው ስለዚህ እዚህ ጋር እንደምታዩት ነው እዚህ ጋር this is stippled line or broken line ነው ይሄኛው ደግሞ stippled polygon ነው polygon ሆኖ ነገር ግን broken በሆኑ ፓተርኖች ድሮ የተደረገ ፖሊጋን ነው እዚህ ፖሊጋን ይሄ ፖሊጋን ፊል ሊያደርግ የሚችለው 32 በ32 ፓተርን ስንሰጠው ነው እኔ የሰጠሁት አሁን ወደ 8 ፓተርን አካባቢ ነው ሶ እናንተ ፓተርኑን በመጨመር ፖሊጋን የሚመስል ነገር ድሮ ማድረግ ትችላላችሁ ማለት ነው ሶ ለዚህ የዛሬ ቱቶሪያል ይሄን ይመስላል ከወደዳችሁት ሰብስክራይብ ላይክ እና ሼር በማድረግ ወዳጅ ነው በሌላ ታይም በሌላ ቶፒክ እስከምንገናኝ ባይ ባይ